ግማሽ ፍጻሜውን የተቀላቀሉት በእድል ነው የሚለውን አልቀበለውም ሲሉ አሰልጣኝ ዮሐንስ ሳሌ ተናገሩ የኢትዮጵያ ብሔራዊ ቡድን ትናንት በአዲስ አበባ ስቴዲየም ታንዛኒያን በመላይ ዓመቶች አሸንፎ ወደ ግማሽ ፍጻሜው ተቀላቅሏል ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኝ ዮሐንስ ሳሌ ጨዋታውን ማሸነፍ ይገባን እንደነበር አስባለሁ ብለዋል ጨዋታውን በመደበኛው ክፍለ ጊዜ ለመጨረስ የሚያስችሉ የግብ ዕድሎችን መፍጠር ብንችልም አልተጠቀምንባቸውም ያሉት አሰልጣኙ ይሁን እንጂ ከባለፈው ጨዋታ መሻሻል አሳይ ናል ታንዛኒያዎች እንደ ቀዳሚው ጨዋታ አልበለጡንም ሲሉ ተደምጠዋል አሰልጣኙ ግብ ጠባቂውን ጨምሮ አብዛኛዎቹ ተጫዋቾች ለብሔራዊ ቡድን የመጫወት ልምድን እያዳበሩ መምጣታቸውን ጠቅሰው ከቀን ወደ ቀን የቡድኑ አባላት በራስ መተማመንን እያዳበሩ ነው ብለዋል በዕድል ነው እዚህ የደረሳችሁት የሚለውን አልቀበለውም እድል የሚባለው አንድ ጊዜ ስታሸንፍ ነው እዚህ ለመድረስ ግን ታግለናል ብለዋል አሰልጣኝ ዮሐንስ ሴካፋ ለውድድሩ ሀያ ተጫዋቾች ብቻ መጠቀም እንደሚኖርብን የሚያስገድደውን ህግ እቃወማለሁ ያሉት አሰልጣኙ ባሉት ተጫዋቾች በየ 24 ሰዓት ልዩነት መጫወት አስቸጋሪ መሆኑን ጠቁመዋል ከታንዛኒያ ጋር በ24 ሰዓት ልዩነት በድጋሚ መጫወታችን አጫዋወታችንን ቀይረን እንድንገባ እድል ፈጥሮልናል በጨዋታው ኤልያስ ማሞን አስገብተን የመሃል ሜዳ ብልጫ እንዳይወሰድብን አድርገናል ጋቶችም ካለፈው ጨዋታ በተሻለ ጠቅሞናል ብለዋል አሰልጣኝ ዮሐንስ ከጨዋታው በኋላ የኢትዮጵያ ብሔራዊ ቡድን ከነገ በስቲያ ሐሙስ ከውጋንዳ ጋር በግማሽ ፍጻሜ ጨዋታ ይገናኛሉ ትናንት ደግሞ በሴካፋ የመጀመሪያ ተሳትፎ አሩ ፍጻሜውን የተቀላቀለችው ደቡብ ሱዳን ከሱዳን የሚያደርጉ ጨዋታ ተጠባቂ ነው ግማሽ ፍጻሜውን ለመቀላቀል ሩዋንዳ ከኬንያ በአዲስ አባ ስቴዲየም የሚያደርጉ ጨዋታም አጓጉ ነው የሁለቱ ጨዋታዎች አሸናፊዎች በግማሽ ፍጻሜው ይገናኛሉ የዘገባው ምንጭ ሶከር ኢትዮጵያ ነው